በጤናው ዘርፍ የሚስተዋለውን የህብረተሰብ ቅሬታ ለመቅረፍ ከጤና ሚኒስቴርና አጋር ድርጅቶች ጋር በመተባበር የጤና ክብካቤ አገልግሎት እውቅና መስጠት ሊጀምር መሆኑን የኢትዮጵያ አክሬዲቴሽን አገልግሎት አስታውቋል። አገልግሎቱ ዛሬ የዓለም የአክሬዲቴሽን ቀንን ባከበረበት ወቅት እንዳስታወቀው በአሁኑ ወቅት ለህክምና ተቋማት በውስን ዘርፍ ብቻ እውቅና እየሰጠው ነው ያለ ሲሆን፣ ተጨማሪ የህክምና ዘርፎችን በማካተት የጤና ተቋማት የተሻለ የህክምና አገልግሎት እንዲሰጡ ለማስቻል ዝግጅቴን እያጠናቀቅኩ ነው ብሏል። መድረኩን የተከታተለው ሳሚ በላይ ተጨማሪ አለው። ዓለም አቀፉ የአክሬዲቴሽን ቀን ዛሬ በኢትዮጵያም ለነገው በማብቃት መጪውን መቅረጽ በሚል መሪ ቃል ተከብሯል። በዕለቱ የህዝብ ደህንነትንና የአኗኗር ደረጃን ለማሻሻል፣ የህብረተሰብ ጤናን ለመጠበቅ፣ ለሁሉም ኢትዮጵያውያን ደህንነቱ የተጠበቀ አካባቢን ለመፍጠር የጥራትና አክሬዲቴሽን መሠረተ ልማት ግንባታ ሥራዎች ወሳኝ ሚና ያላቸው መሆኑ ተገልጿል። በመድረኩ የተገኙት የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ጥራትና አክሬዲቴሽን ለመሠረተ ልማት የማዕዘን ድንጋይ ሆነው ያገለግላሉ ያሉ ሲሆን፣ በዚህም በኢትዮጵያ ምርቶችና አገልግሎቶች ላይ መተማመንን ማሳደግ ፈጠራንና ቀጣይነት ያለው እድገት ለማረጋገጥ ጉልህ ሚና አለው ብለዋል። የኢትዮጵያ አክሬዲቴሽን አገልግሎት ዋና ዳይሬክተር ቦንሳ ባይሳ አክሬዲቴሽን ባደጉት ሀገራት ለበርካታ አስርት ዓመታት የህብረተሰብ ዋስትና ዋነኛ መሠረተ ልማት ሆኖ መቆየቱን በመድረኩ የገለጹ ሲሆን፣ በአሁኑ ወቅትም በሁሉም የሰው ልጅ የዕለት ተዕለት የህይወት ዘርፎች እምነት እንዲፈጠር ከፍተኛ ድርሻም እየተጫወተ ይገኛል ብለዋል። ተስማምነት ምዘና አገልግሎት ሰጪ ተቋማትና ሌሎች የፍተሻ አገልግሎት የሚሰጡ እና ኢንስፔክሽን አገልግሎት ለሚሰጡ ተቋማት የሶስተኛ ወገን እውቅና ነው የሚሰጠው፣ ወይም አክሬዲት ነው። ዓለም አቀፍ እውቅና ይሰጣል። ያ ማለት አክሬዲት ያደርጋል። እኛ አክሬዲት ያደረግናቸው ተቋማት በተለይ የዓለም አቀፍ ወይም ስምምነቱ አካል የሆንባቸው ሀገራት ላይ በቀላሉ ዳግም ፍተሻ ሳያስፈልግ ምርቶቻቸውንና አገልግሎታቸውን መሸጥ እንዲችሉ የሚያደርግ የሶስተኛ ወገን ተቋም ነው ማለት ነው አክሬዲቴሽን። የኢትዮጵያ አክሬዲቴሽን አገልግሎት በተለይ በላብራቶሪ ዘርፍ ለተሰማሩ ተቋማት አገልግሎት መስጠቱን የገለጸ ሲሆን፣ በሌሎች ስድስት አገልግሎቶችም ዓለም አቀፍ እውቅና በማግኘቱ እንዲሁ ለአገር ውስጥ ተቋማት እውቅና እየሰጠው እገኛለሁ ብሏል። በዚህም በአገልግሎቱ የተሰጠው እውቅና በዓለም አቀፍ ደረጃ ተቀባይነት ያለው ነው ብሏል። እንደ ተቋም ደግሞ ስድስት ስኮፕ በሜዲካል ላቦራቶሪ፣ በኢንስፔክሽን፣ በሰርቲፊኬሽን እና በሌሎች ፐርሰናል ሰርቲፊኬሽን እና በፉድ ሴፍቲ፣ በኳሊቲ ማኔጅመንት፣ በኢንቫይሮንመንታል ሴፍቲ እና ሰው ስራ ላይ ደህንነት ስታንዳርድ ላይ አክሬዲት እያደረግን ያለ ነው። እንደ ተቋም በስድስት ስኮፕ የዓለም አቀፍ አክሬዲቴሽን ፎረም እና የዓለም አቀፍ ላቦራቶሪ አሶሲሽን ኮኦፕሬሽን አባል ሆነናል። በእነዚህ ዘርፎች እኛ አክሬዲት ካደረግናቸው በሁሉም በአፍሪካም በሌሎችም ዓለማት አገልግሎታቸው መሸጥ የሚችሉበት ነው። እስከ ዛሬ ይሰጥ የነበረውን አገልግሎት ለማጠናከር በትኩረት እየሰራ መሆኑን የገለጸው አገልግሎቱ በተለይም በጤናው ዘርፍ ላይ የሚስተዋለውን የህብረተሰብ ቅሬታ ለመቅረፍ ከዚህ ቀደም ይሰጥ የነበረውን አገልግሎት ለማስፋት ያስችል ዘንድ ቅድመ ሁኔታዎችን ማጠናቀቁን የገለጸው የኢትዮጵያ አክሬዲቴሽን አገልግሎት ከጤና ሚኒስቴርና ሌሎች አጋር ድርጅቶች ጋር በመሆን በተለይ የህብረተሰቡን በጤና ተቋማት አገልግሎት ላይ ያለውን ቅሬታና ያለመርካት ችግርን ለመቅረፍ አጠቃላይ የሄልዝ ኬር አክሬዲቴሽን በቅርቡ ለመጀመር እየሰራን ያለ ነው። አሁን ኦልሞስት የአክሬዲቴሽን ስታንዳርዱ በድራፍት ደረጃ ተዘጋጅተዋል። ሌሎች ጋይድላይን ኢንሴንቲቭ መካኒዝሞች እየተዘጋጁ ነው ያሉት። አገልግሎቱ እውቅና ሲሰጥ በርካታ ጉዳዮችን ከግምት ውስጥ በማስገባት መሆኑን የገለጹት ዋና ዳይሬክተሩ ተቋማት እውቅና ሲፈልጉ እንዲያሟሉ የሚጠበቅባቸውን ሁኔታዎች ካላሟሉ የተለያዩ ድጋፎችን በማድረግ ወደ ዓለም አቀፍ ደረጃ እንዲመጡ እንደሚሰራም ነው የጠቀሰው። ለአንድ ተቋም አንድ ጊዜ እውቅና ከሰጠ በኋላም በተቀመጠው መስፈርት መሰረት ተቋሙ አገልግሎቱን እየሰጠ መሆኑን ለማረጋገጥ በዓመት ሁለት ጊዜ ምርመራ እንደሚያደርግ አገልግሎቱ የገለጸ ሲሆን፣ ድንገተኛ በሚደረጉ ፍተሻዎች እውቅና የተሰጠው ተቋም ምን ደረጃ ላይ እንዳለም ክትትል እንደሚያደርግበት ነው የሰማ ነው። በዛሬው ዕለት በነበረው የአክሬዲቴሽን ቀንም እንዲሁ ለተለያዩ ተቋማት የእውቅና የምስክር ወረቀት ተበርክቷል።